በሐሰተኛ የብርኖት ኖት ግብይት ፈጽሞ ሊሰወር የሞከረ ተጠርጣሪ በቁጥጥር ስሩ አለ ለተጨማሪ ዘገባው ሳጅና ዳነ ደስታ ተጠርጣሪው ግለሰብ የማታለል ወንጀሉን የፈጸመው በለሚኩራ ክፍለ ከተማ ወርዳ 10 20 ሜትር አካባቢ ነው ፖሊስ መምሪያ ወንጀል ምርማሪ ምክትል ሳጅና አይሉ ተስፌ እንደገለጹት በአከባቢው ወደሚገኝ የሸቀጣ ሸቀጥ መሸጫ ሱቅ በመሄድ አሰተኛ የብርኖት በመጠቀም የህፃናት ምግብ ኒዱ ወተት ይገዛል የግለ ተበዳይ ገንዘቡን ትክክለኛነት በመጠራጠራቸው ከአከባቢ ነዋሪዎች ጋር በመተባበር ግለሰቡን ይዘው ወደ ፖሊስ ጣቢያ ማምጣታቸውን ተናግረዋል ተጠርጣሪ ወተት ለመግዛት ኒዶ ወተት ለመግዛት ሱቅ ከሄደ በኋላ ባለ ሱቁ ወተት ያዞ ኒዶ ወተት በቁጥር ስድስት ፍረ አዘዘ ከዛ በኋላ ወተቱም ደግሞ ከሰጠ በኋላ ብሩን አውጥቶ ሲሰጥ አምሽ ስምንት መቶ ብር በመጀመሪያ ሲሰጠው ባለ ሱቁ ብሩን ቸክ ሲያደረግ ሀሰተኛ መሆኑን አየና ከዛ በኋላ ተጠርጣሪውን አካባቢ ህብረተሰብ አስይዞ ፖሊስ ጠራ ፖሊስ መጥቶ ስፈትሾ ከተጠርጣሪ ኬስ ለሌላኛው ብር ሀስተኛ በሆነው ገንዘብ 1400 ብር ከኪሱ ሌላ እንደተገኘ ነው ማጣራት ያለብን ነገር አጣርተን መርመራ መዝገባችን አጠናቀን ለአቃበግ ያስተላለፈ ነው መሆኑን እንገልጻለን መርማሪው በመልእክታቸው ብረተሰቡ በአስተኛ የብርኖት ኖት ግብይት የሚፈጽሙ አካላት መኖራቸውን ተገንዝቦ ተገቢውን ጥንቃቄ ሊያደርግ ይገባል ብለዋል እንደዚህ አይነት ወንጀለኞች ይመጣሉ በእርግጥ በሚመጡበት ሰዓት ላይ ጥንቃቄ በተሞላ መንገድ መግዛት ያለባቸው ነገር ከገዙ በኋላ ማንኛውም ሰው ብሩን ሲቀበሉ ጥንቃቄ ማድረግ አለበት ለምሳሌ ብሩን ሲሰጡት አንደኛ ኦሪጂናል ከሆነ አንደኛ ፎርጊድ ነው የሚሰጣቸው ማለት ነው ስለዚህ ይህንን ቼክ አድርጎ በጥንቃቄ በተሞላ መንገድ ህብረተሰቡ ግብይቱን በአግባቡ የሚፈጽም በምል ሀሳብ አለኝ